አዛልዬ፣ ምን ነው ወዴት እየሄድሽ ነው? ምን ሆነብሽ ነው? አረ እንደው መከራዬ ነው አየ። እሄ ልጅ በየሰበብ አሰበው መታመም ሆኗል ስሩ። ምኑን ነው የሚያመው? ስንቱን ልንገርሽ። አንድ ጊዜ ሳሉ፣ አንድ ጊዜ ሆድመው ልጅን አሰቃየብኝ። ቆይ አዛልዬ፣ ልጅሽን እንዴት አርገሽ ነው የምትመግቢው? ምግብ እኮ መድኃኒት ነው። እኔ ለምሳሌ ልጆችን የተመጣጠነ ምግብ በደንብ አድርጌ ነው የምመግባቸው። እንዴት አድርገሽ ነው ወርቅዬ? ይኸውልሽ አዛልዬ፣ የልጆችን ምግብ ሳዘጋጅ ከእህልና ጥራጥሬው ከአትክልትና ፍራፍሬው በደንብ አድርጌ ጨምርበታለሁ። ልጆችን አትክልትና ፍራፍሬ መመገብ ለጥንካሬያቸውና በበሽታም በቀላሉ እንዳይጠቁ ያደርጋል። አይ አትክልትና ፍራፍሬው ሁልጊዜ ተገበያ ተገዝቶ ይቻላል ብለሽ ነው? መጀመሪያ አዛልዬ ልጁን ወደ ጤና ተቋሙ ሰጁና ስትመለሽ በዚህ ሆነ ጓሮዬን በደንብ አድርጌ ያሳይሻል። እሺ ይኸውልሽ እንግዲህ ይኸውልሽ ጓሮ ይሄ፣ ይኸው አትክልቱ፣ ይኸውልሽ ደግሞ እዛ ላይ ፍራፍሬው። እንግዲህ የግብርናና የጤና ኤክስቴንሽን ባለሙያዎች ባስተማሩን መሰረት እንድያረኩ ጓሮዬን እያለማሁ ነው ልጆችን የተመጣጠነ ምግብ መመግባቸው። አትክልትና ፍራፍሬን በጓሮ በማልማትና ሕፃናትን አመጣጥኖ በመመገብ ጤናማ ዜጋን እናፍራ።